500 ሺህ አማራ የጠፋ ማለት ተገንቷል። በነገራችን ላይ ናሙና የተወሰደባቸው አካባቢዎች በትክክል የመቁጠር ስራ ሰርቶ ነበር። አዲስ አበባና አማራ ላይ የበለጠ ችግር ስለነበረ እስኪ እዛ አካባቢ ከተለመደው ውጭ ሰፋ ያለ ናሙና ይወሰድና ትክክለኛ የሆነ ቁጥራ የተወሰኑ ጣቢያዎች ይደረግ ተብሎ ቁጥራ በተደረገባቸው ድጋሚ ቁጥራ በተደረገባቸው ጣቢያዎች 500 ሺህ አማራ ተገንቷል። ይሄ እንግዲህ አጠቃላይ የቁጥራ ጣቢያዎቹ ቁጥራ ቢደረግባቸው በትክክልም ከአሁን ቀደም ስንል የነበረውን ቁጥር ማግኘት ይቻል እንደነበረ በትክክል የሚያሳይ ነው። ከዚህ ከሚንጫ ነገር ገጀራ ፖለቲካ ጋር በተያያዘ በጣም በተለይ ለኦሮሞ የፖለቲካ ኃይሎች መልክት ማስተላለፍ ፈልጋለሁ። እስካሁን ድረስ በተደጋጋሚ ስለታማ ነገሮችን በመያዝ ህዝብን የማሸበር ስራዎች ተፈጽመዋል። አንድም የፖለቲካ የኦሮሞ የፖለቲካ ድርጅት የኦሮሞ ፖለቲከኞች ይሄን ድርጊት ያወግዙ አላየም። እንደውም እንመራለን ይሄን ቡድን እንመራለን የሚሉ አካላት በትልቅ ጀብድ ያነሱ እንደነኝ ወጣቶች የበለጠ ወደ ጥፋት እንደሄዱ የመክፋት ነገር ነው የሚታየውና ይሄ በጣም ኃላፊነት የጎደለው አቋም ስለሆነ በጣም መታረም አለበት ብለን እናስባለን። የኦሮሞ የፖለቲካ ኃይሎች ግለሰቦች ተሰሚነት ያላቸው ልዩ ልዩ የህብረተሰብ ክፍሎች ይሄን በማያሻማ ሁኔታ ማውገዝ እንዳለባቸው እናምናለን። ይሄን ማድረግም አለባቸው። በዚሁ አጋጣሚ ጥሪም እናደርጋለን። ከዚህ ከአዲስ አበባ ጋር በተያያዘ ከነስክንድር ጋር እንቅስቃሴና ከአጠቃላይ አዲስ አበባ እንቅስቃሴ ጋር በተያያዘ የተጠየቀ ጥያቄ አለ። እኛ በነገራችን ላይ እነስክንድር ያካሄዱት መድረክ ተከትሎ ወጣቶች ላይ ወጣቶችን የማሰር ድርጊት ተፈጽሞ ነበር። እንግዲህ ምንም በውሃ ቀጠነ ነው የታሰሩት። የፖሊስ ኮሚሽነሩ የሰጡትን ኃላፊነት መልስ ሰምተናል። በጣም ተገቢ ያልሆነና ምናልባትም ለወጣቶቹ ደስድብ የሚቆጠር ነው። ዞሮ ዞሮ ግን ምንድነው የአዲስ አበባ ህዝብ መደራጀት እንዳለበት እኛ እናምናለን። እኛ እንግዲህ አማራ ህዝብ እና አማራ ወዳጆችን ያደራጀን ያለ ነው። ግን ማንኛውም ማህበረሰብ በተለይ አዲስ አበባ ህዝብ አሁን ያጋጠመው ካለም ችግር አንፃር በተለያየ መንገድ በፖለቲካ ፓርቲ ሊሆን ይችላል፣ እኛን ጨምሮ ሌሎችም አሉ። ከዛም ባለፈ በሲቪክ አሶሲሽን መልክ ሊሆን ይችላል፣ በሙያ ማህበር ብቻ በተለያየ አደረጃጀት ተደራጅቶ መብትና ጥቅሙን ማስከበር እንዳለበት ይሄን እናምናለን። በመግለጫችንም ይሄን በደንብ ግልጽ አድርገን አስቀምጠናል። ስለዚህ እሱ ያን አቋማችንን አጠናክረን ነው እንቀጥለው ማለት ነው። ምናልባት ህዝቡ የት ሄደ የሚለው ክርስቲያን የመለሰው እንትን አለ። ግን ጥናቶቹ ምሁራኖች አጥንተው የደረሱበት ነገር ምንድነው? አንደር ካውንትድ እና አንደር ሪፖርትድ የሚለው አንዳንድ ቦታ ላይ ሆን ተብሎ ያለመቆጠር ነገር አለ። በዋናነት ግን ተቆጥሮ ሪፖርት አልተደረገም። ሆን ተብሎ በፖለቲካ ውሳኔ ቁጥሩ እንዲቀነስ ተደርጓል የሚለው ጥናቶች የሚያሳዩት ይሄን ነው። እዚህ ሁለቱንም ቀላቅሎ በዋናነት ግን እኛም ከጥናቶቹ በደንብ እንዳየነውና እንደ አሳማኝ ሆኖ ያገኘነው አንደር ሪፖርትድ እንደሆነ መውሰድ ይቻላል። በተወሰነ ደረጃ ደግሞ አንደር ካውንትድ የሆነ ወይ ደግሞ ያልተቆጠረ የህብረተሰብ ክፍል እንደሚኖርም ግምት እንወስዳለን። ዞሮ ዞሮ ግን ህዝቡ ግን አለ፣ ህዝቡ አለ። ይሄ በደንብ ግልጽ መሆን አለበት። እኛ ራሱ እንትን ስናደርግ ጉዳዩን በደንብ ስናብራራ የአቋም መግለጫችን ላይ በትክክል ገልጸነዋል። የቁጥር እልቂት ኒውሜሪካል ጄኖሳይድ እንደተፈጸመበት በደንብ ገልጸናል። ያው ቅድም አብራርቸዋለሁ እና ህዝቡ አለ፣ ግን ዲናይድ በማድረግ በጀት ምናምን በመከልከል በተራዘመ ሂደት የአማራን ህዝብ ቁጥር የመቀነስ ስራ የመስራት የዛ የትልቁ የአማራን ህዝብ የመጉዳት አካል የዛ ፕሮጀክት አካል አድርገን የምንወስደው በትክክልም እንደዛ ነው። መራዘሙ ምንድነው ፋይዳው? እንግዲህ መራዘሙ በራሱ ምንም እንትን የለውም። በነገራችን ላይ መራዘም በራሱ ለመራዘም ሲባል አይደለም እንዲራዘም የሚፈለገው። እኛም ስንወተውት የቆየ ነው እንደ መራዘምን እንደ በራሱ እንደ ግብ ወስደን አይደለም። በመራዘም ሂደት ውስጥ መፈታት አለባቸው ብለን የጠየቅናቸው ጥያቄዎች አሉ። አሁንም ቢሆን ለወደፊቱ ከዚህ ከመድረክ በኋላም የምንቀጥልበት ነው የሚሆነው። የህግ ማዕቀፍ ማሻሻያ ያስፈልጋል። እንዳልኳቸው አሁን በህገ መንግስቱ መሰረት ያው እንግዲህ ያው ህገ መንግስቱ መሰረት አድርጎ የተቋቋመ ስለሆነ ነው። ነገራችን ላይ ህገ መንግስቱ ምንም እንኳን የአማራ ህዝብ ድምጽ ፍላጎት ውክልና ባይኖርበትም ሲወጣ ይሄ ኮሚሽን የሚባለው ነገር ግን በትክክል እዛ ላይ ቆጠራ እንዲያካሄድ ማንዴት የተሰጠው አካል ነው። አሁን እንግዲህ በጊዜ ሂደት በጠለፋ ወደ ማዕከላዊ ስታቲስቲክስ
ይሄ ስልጣንላ ተግባር ተላልፏል ይሄ መቆም አለበት የ1999 ዓመተ ምህረቱን የህዝብና ቤት ቁጥጥር ያካሄደው ይሄ በህግ ስልጣን ያልሰጠው አካል ማዕከላዊ ስታቲስቲክስ የሚባል አካል ነው ሁለት ጥፋት ነው የፈጸመው አንድ በትክክል በህገ መንግስቱ መሰረት ስልጣን ሳይሰጠው ነው ቁጥጥር ያካሄደው ሁለተኛ ደግሞ በተግባርም ደግሞ ይሄን ያክል ሚሊዮን አማራ እንዲጠፋም ያደረገ ተቋም ነው ስለዚህ ስልጣኑን ወደሚመለከተው ወደ ኮሚሽኑ የመመለስ ኮሚሽኑን በገለልተኛ ኢትዮጵያኖች የማዋቀር ስራ መስራት ማደራጀት ስራ መስራት መቻል አለበት ይሄ የህግ ማቀፍና የተቋም ማሻሻያ ይጠይቃል ይሄ ብቻ በቂ አይደለም የቴክኖሎጂ መሰረተ ልማቱ አለማቀፍ ዕውቀትና ልምድ ያላቸው ተቋማት አሉ በግልጽ በሆነ ጨረታ ወይም ሌላ አይነት መንገድ ቴክኖሎጂ ተገዝቶ ኃላፊነትና ተጠያቂነት ባለበት መንገድ ቆጠራው መካሄድ አለበት ለነም እናስበው ስለዚህ አሁን ምን ጠይቀው ከነገ ጀምሮ መንግስት እነኚህን መዋቅራዊ የሆኑ ማሻሻያዎችን ያደርጋል ለነም እናስበው የቀደም የተባለው ዜጎች የተፈናቀሉ ዜጎችን ወደ ቤታቸው ወደ ቦታቸው የመመለስ ቤታቸው ወደመባቸው የመስራት የማቋቋም ስራ ሰላምና መረጋጋት ስራ የመስራት ጉዳይ እንደተጠበቀ ሆኖ ከምንም በላይ ግን አሁንም ቢሆን ቀደም እናንተ እንዳነሳችሁት አለመቆጠሩ ወይም ደግሞ በዚህ አንደር ካውንትድ ነው መከተላችን ከበጀት አንፃር ጉዳት እንዳለበት ይያወቀንም እንኳን የሚመጣው ጉዳት ደግሞ የበለጠና ምናልባትም ደግሞ ለመቀልበስ በጣም አስቸጋሪ የሆነ ጉዳት ሊደርስ ስለሚችል ምናልባት ካሁን ተሸክመን የመጣነው ጉዳት ይዘን ቀጥለን ግን ደግሞ ከሆነ ነጥብ በኋላ ደግሞ ያ ከዚህ በፊት የነበረው ስተት እና ጥፋት የሚስተካከልበት ለወደፊት ደግሞ ተጨማሪ ጥፋት የማይደርስበት ሁኔታ መፍጠር አለብን ብለን ስለምናምን ነው እዛ መንገድ ስንንቀሳቀስ የቆየነው ጥቅሙንም ከዛ አንፃር እንድታዩት ያስፈልጋል እንግዲህ ያሁን ያነሰውን እንትን ለይሰሪ ቢል የሚባለው ነው ዝቅተኛውን እንትን የመምረጥ ጉዳይ ነው የሚሆነው ማለት ነው ልክ ነው በዛው ውስጥ በመራዘም ውስጥ እንትን አለው ጉዳት አለው ግን ደግሞ ችግሮች የሚፈቱ ከሆነ ያልናቸው ጥያቄዎች የሚመለሱ ከሆነ በእርግጠኝነት የምናገኘው ውጤት ምናልባትም የደረሰብን ጉዳት የሚያካክስ ሊሆን ስለሚችል መራዘው መጠየቃችን በጣም ተገቢና ትክክለኛ ነው ብለን እናምናለን። ምናልባት መንግስት ዝም ብሎ መንግስት በነገራችን ላይ እንግዲህ ዝም ብሎ ለማራዘም ብቻ ከሆነ ያደረገው ይሄ በጣም ኃላፊነት የጎደለው እንትን ነው የሚሆነው። በነገራችን ላይ አገራችንም ቢሆን ወደ ሰላምና ወደ መረጋጋት የሚሄድ የሚወስድ እንትን አይሆንም ምርጫ አይሆንም። ስለዚህ መንግስት እኛ ኃላፊነት ይወጣል ብለን ነው እንገምተው። እንግዲህ የመንግስት ኃላፊነት አንደኛ ይሄ ነው። በትክክል የዜጎችን ጥያቄ አድምጦ መልስ መስጠት የመንግስት የመጀመሪያ ተግባሩ ነው የሚሆነው። ይሄን ኃላፊነቱን እንግዲህ ይወጣል ነው እናሰው። የማይወጣ ከሆነ ደግሞ የፖለቲካ ትግሉ ይቀጥላል። እስኪወጣ ድረስ ትግላችን የሚቀጥል ነው የሚሆነው። ይሄ በደንብ መታየት መቻል አለበት። ከመራዘም ጋር በተያያዘ በነገራችን ላይ 97ም ላይ መካሄድ ያለበት 99 ቁጥር ላይ ተካሄደ። በየአስር አመቱ ነው የሚለው ግልጽ ነው። ህገ መንግስቱ በየአስር አመቱ ህዝብና ቤት ቁጥር ይካሄዳል። 87 ላይ ተካሄደው ሁለተኛው እንትን ሶስተኛው መቼ መካሄድ ነበረበት? በ1997 መካሄድ ነበረበት አይደል እንዴ? እንግዲህ ያኔም በቂ ባልሆነ ምክንያት ወደ 99 ተሻግሮ ቁጥራው እንዲካሄድ የተደረገው አሁን 99 ከተካሄደ 29 መካሄድ ነበረበት አይደል እንዴ? በተመሳሳይ ተራዝሟል። አይ ቲንክ እኛ አሁን ስንጠይቅ እንደ ትልቅ ይሄ በእኛ እንትን የመጣ ተደረገው መወሰድ የለበት። መራዘሙ በዋናነት በመንግስት ችግር ቸልተኝነት የተለያዩ ምክንያቶች የተፈጠረ እንጂ በዋናነት እስካሁን ማለት ነው እስካሁን ድረስ የመጣው መራዘም በመንግስት ችግር የመጣ ነው። አሁን ግን እኛ በደረስንበት ሰዓት የአማራ ህዝብ መብትና ጥቅም እንግዲህ ያው በተደራጀ መንገድ ይያራመድንም ስለሆነ ያን ማድረግ ስለላለብን በበቂ ምክንያት እንዲራዘም ጠይቀናል። መራዘሙ በጣም ተገቢ ነው። ምናልባትም ያለ ምክንያት የተራዘመበት ከሁለት አመት በላይ ያለ አሁን ምናልባትም እንደው ኢንዴፊኒትሊ አይደለም ባይዘው እንዲራዘም ፈልገው እነኚህ ማስተካከያዎች ከተደረጉ ምናልባት የሚቀጥለው አመት በተገቢ ሁኔታ ቆጠራው ማካሄድ ይቻላል ብለን እናስባለን። ዝም ብሎ እንዲቀርም አይደለም በአፋጣኝ ሪፎርሞች ተደርገው ቆጠራው እንዲካሄድ ነው የምንፈልገው። ያን እንዲሆንም አስፈላጊ ትግል እናደርጋለን። ከዚህ ከድጋሚ ቆጠራ ጋር ምናልባት ተያያዘ የተነሳ ነገር አንዳንድ ቦታዎች ላይ እንደዛ ተደርጓል። ግን እንደው እዚህ ጋር መነሳት ያለበት ነገር ኢንተርሴንሳል እንትን ተደርጎ ነበረ። የ1999ኙ የህዝብና ቤት ቆጠራ ከተካሄደ በኋላ ከአምስት አመት በኋላ ያው ችግር ነበረበት። ነገራችን ላይ የፓርላማ አባላት እንዳሉት ማንዴትድ ያልተደረገ በፓርላማው ጥያቄ መሰረት የተቋቋመ አልነበረም። ዝም ብሎ በራሱ የአማራ ህዝብ ጥያቄን አፍ ለማዘጋት ተብሎ የተቋቋመ ነበር። ከሃርቫርድ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣
ሐዋሳ ዩኒቨርሲቲ ያካባቢ ሞራኖች ተባሉ ሰዎች እንትን አድርገው የመፈተሽ ስራ ሰርተው ነበር። በዚህ እንትን እንግዲህ በዚህ ኢንተርሴንሳል ስራ መሰረት 500 ሺህ አማራ የጠፋ አማራ ተገንቷል። በነገራችን ላይ ናሙና የተወሰደባቸው አካባቢዎች በትክክል የመቁጠር ስራ ሰርተው ነበር። አዲስ አበባና አማራ ላይ የበለጠ ችግር ስለነበረ እስኪ እዛ አካባቢ ከተለመደው ውጭ ሰፋ ያለ ናሙና ይወሰድና ትክክለኛ የሆነ ቆጠራ የተወሰኑ ጣቢያዎች ይደረግ ተብሎ ቆጠራ በተደረገባቸው ድጋሚ ቆጠራ በተደረገባቸው ጣቢያዎች 500 ሺህ አማራ ተገንቷል። ይሄ እንግዲህ አጠቃላይ የቆጠራ ጣቢያዎቹ ቆጠራ ቢደረግባቸው በትክክልም ከአሁን ቀደም ስንል የነበረውን ቁጥር ማግኘት ይቻል እንደነበረ በትክክል የሚያሳይ ነው። ከዚሁ ጋር ተያይዞ የእድገት ምጣኔውን ከ1.7 ወደ 2.3 የማሳደግ ስራ ተሰርቷል። አክቹአሊ 1.7 ለምን እንደሆነም እስካሁን ድረስ በቂ ምክንያት አልቀረበበትም። ወደ 2.3 ሲሄድም 2.3ም ራሱኛ ትክክል ነው ብለን እናምንም። ቀደም እንዳለው ክርስቲያን ከ2.5 ከ2.3 ነው የታደገ ሀገሮች አጠቃላይ የእድገት ምጣኔው ከዛ በታች ስለሆነ ምክንያት አይደለም። በቂ ማብራሪያ አልቀረበበትም ለምን 2.3 እንደሆነ ራሱ የትኞቹ ተሟልተው ከ1.7 ወደ 2.3 እንደሄደም ማረጋገጫ አልቀረበበትም። ዞሮ ዞሮ ግን በዚህ በድጋሚው ቆጠራ ወቅት በተባለ በተለይ ሶማሌና የአፋር ክልል ላይ ጎን ለጎን በተደረገው ኢንተርሴንሳል ጥናት በተለይ 500 ሺህ የተገኘው አማራ ቁጥር ምናልባትም ኃላፊነት የሚሰማው መንግስት ኑሮ ቢሆን ኑሮ በትክክል የጠፋውን አማራ ማግኘት የሚቻልበትን ማስረጃ በቂ ማስረጃ የሰጠ እንደሆነ እንደው በዚሁ አጋጣሚ እንድታቁት ነው። ከህገ መንግስት ማሻሻያ ጋር በተያያዘ እስኪ ተወሰነ ነገር ልበል። እንግዲህ የህግ ባለሙያ ምን ይነገራችሁ ላይ እንደሚታወቀው ህገ መንግስቱን ያረቀቁት በዋናነት እናቶ መለስና እናቶ ለንጮ ናቸው። አቶ ለንጮ እዚህ አብዛኞቹ ሚዲያ ሰዎች አላችሁ በብዙዎቻችሁ ሚዲያ ቀርበው ህገ መንግስቱን ራሳቸው እንዳረቀቁት በኩራት ሲናገሩ ነበር። ያው እንግዲህ ኤርትራ ቆላማ ቦታ ላይ ነው እንትን የተደረገው። አቶ ኢሳያስ፣ አቶ መለስና አቶ ለንጮ ባሉበት ነው የተረቀቀው። እነኚህን አካላት ፍላጎት የሚያንጸባርቅ ሁኔታ ነው የተረቀቀው። እነኚህ የፖለቲካ ኃይሎች ግልጽ ነው ሲነሱ አማራ እንደ ጨቋኝ ካራክተራይዝ አድርገው በዛ መንገድ አስቀምጠው ከአማራና አማራ ከገነባት ኢትዮጵያ ነፃ መውጣትን በዋናነት የፖለቲካ ማታገያ አጀንዳ አድርገው ሲንቀሳቀሱ የነበሩ ናቸው። ስለዚህ በለስ ቀንቷቸው ደርግ በራሱም ችግር በተለያየ ምክንያት ደርግ ወድቆ እነኚህ ኃይሎች ወደ ስልጣን ሲመጡ ይሄን የፖለቲካ የማታገያ አጀንዳቸውን በትክክል በኢንስቲትዩሽናላይዝ የማድረግ ወደ ተቋም የመቀየር በህገ መንግስታዊ ስርዓትና በፌዴራል ስርዓት መልክ ወደ መሬት የማውረድ ስራ ነው የተሰራው። ስለዚህ ግልጽ ነበረ፣ እዛ ውስጥ አማራ ተወካይም አልነበረው። በግለሰብ ደረጃ እንኳን ራሱ አንድ እንደ አማራን ወክሎ ነው ባይባልም ከአማራ ማህበረሰብ ወጥቶ ሻለቃ አድማሴ የሚባሉ እንትኖች ነበር ግለሰብ ነበሩ ያኔ። እሳቸው እንኳን እድል ስሰጣቸው ይላል ዶክተር ነጋሱ የዳን የአቶ ነጋሱ ዳንዲ ነጋሱ መንገድ የሚለው መጽሐፍ ላይ አቶ መለስ የኢህአዴግ ጽህፈት ቤት ላይ ማታ ማታ ከፍተኛ ግምገማ ያቀርብብኝ ነበር ነው የሚሉት። ለምን ለነፍጠኛ እንዴት እድል ትሰጣለህ? ለአንድ ግለሰብ የአንድ ግለሰብ ድምፅ እንኳን እንዳይሰማ ለውጥ እኮ ላያመጣ ይችላል። ነገራችን ይሄ ምን ያክል የአማራ ድምፅ እንዳይሰማ ተደርጎ ህገ መንግስቱ እንደተጻፈና እንደጸደቀ ያሳያል። ስለዚህ መቀየር አለበት፣ ምንም ጥርጥር የለውም። መቀየር ስላለበት አይደለም ነገራችን ላይ በትክክል ስለሚጎዳን ነው እንዲቀየር የምፈልገው፣ ችግርም ስላለበት ነው። ጠቅላይ ሚኒስትሩ ግን አንድ ኃላፊነት እንደሚሰማው የሀገር መሪ በነገራችን ላይ ለአማራ ህዝብም ራሱ ይሄ ተገቢ ነው ብለን አናስብ። ለአንድ ክልል ብለን ህገ መንግስት አናሻሽልም ማለት ለአማራ ብለን ህገ መንግስት አናሻሽልም ማለት ነው። ሊተራሊ እንደዛ የሚተረጎም ነው። እና በዚህ ደረጃ እንደ ጠቅላይ ሚኒስትር እጅግ በጣም የሀገሪቱን አንድ ሶስተኛ ቢያንስ አሁን ባለው የስታቲስቲክስ እንትን እንኳን የሚገመት ህዝብን ግምት ውስጥ ያላስገባ ህገ መንግስት በዚህ ደረጃ ለአማራ ብለን አናሻሽልም ብሎ ማለት ኃላፊነት የጎደለው ንግግር ነው። ምናልባትም በሰልፍም በተለያየ መንገድ ድጋፉን የገለጠላቸውን የህብረተሰብ ክፍል ማህበራዊ መሰረታቸውንም የሚያሳጣ እንደሚሆን ነው እኛ የምንገምተው። ዞሮ ዞሮ ግን እሳቸው ያን ስላሉ አይደለም፣ ይሄ የፍትህና የእኩልነት ጥያቄ እስከሆነ ድረስ ትግል ይደረግበታል። በእርግጠኝነትም ወደዛ መስመር እንሄዳለን ብለን ነው የምናስበው። ለኢትዮጵያ የሚያስብ ማንኛውም አካልም ቢሆን በኢትዮጵያ መረጋጋት፣ ሰላም፣ ብልጽግና የሚያስብ ማንኛውም አካል ሁሉም ባይሆን እንኳን የአብዛኛው ህዝብ ይሁንታ ያለበት ህገ መንግስታዊ ስርዓት መመስረት እንዳለበት ያምናል ብለን እናስባለን። ጤናማ የሆነ የፖለቲካ ኃይል ጤናማ የሆነ ኢትዮጵያዊ ይሄን በዚህ ያምናል ብለን ነው የምናስበው። የኛ ጥያቄ የእኩልነትና የፍትሐዊነት ጥያቄ ስለሆነ አብዛኛው ምናልባት አማራን ከሚጠሉ
የፖለቲካ ኃይሎች ውጭ ያሉ አካላት ይቀበሉታል ብለን እናስበው። ስለዚህ ምንም እንኳን ጠቅላይ ሚኒስትሩ ያንን ቢሉ ምናልባትም በቅርብ ጊዜ የአማራ ህዝብ ፍላጎት ብቻ ሳይሆን አጠቃላይ የኢትዮጵያን ፍላጎት በዛ ውስጥ የአማራ ህዝብ ፍላጎትና ጥቅም የሚንጸባረቅበት የህገ መንግስት ማሻሻያ ይደረጋል ብለን ነው እናስበው። እኛ ይሄ እንዲሆን አስፈላጊው ትግል እናደርጋለን።